ተፋፍሞ በቀጠለው የሩሲያና ዩክሬን ጦርነት ሁለቱ ሀገራት የአየር ጥቃት ምልልስ ውስጥ ገብተዋል። ትላንት እሁድም ዩክሬን ሩሲያን፣ ሩሲያም ዩክሬንን ሲወጉ አድረዋል። በቀዳሚነት ጥቃት የፈጸመችው ዩክሬን 15 በሚደርሱ የሩሲያ ግዛቶች ላይ ጥቃት ማድረሷን የገለጹት የሩሲያ ወታደራዊ ባለስልጣናት 150 በሚደርሱ ድሮኖች የታገዘውን ጥቃት መመከት እንደቻሉ ገልጸዋል። ግዙፍ ነው በተባለው በዚህ የዩክሬን ጥቃት ታዲያ በሰው ሕይወት ላይ የደረሰ ጉዳት ስለመኖሩ የወጣ መረጃ ባይኖርም ሞስኮን ጨምሮ በተለያዩ የሀገሪቱ አካባቢዎች የዩክሬንን ጥቃት መነሻ ያደረጉ የእሳት ቃጠሎች ማጋጠማቸው ተነግሯል። በሰውም ይሁን በንብረት ላይ የደረሰ ይህ ነው የሚባል ጉዳት አለመኖሩን የገለጹት የሞስኮ ከንቲባ ሰርጌይ ሶቪያኒን በአንጻሩ ቢያንስ 10 ድሮኖች መዲናዋን ሊያጠቁ ሲሉ በሩሲያ መከላከያ ኃይል እንዲከሽፉ መደረጋቸውን ነው የተናገሩት። ለዚህ ጥቃት አፋጣኝ ምላሽ የሰጠችው ሩሲያ በአንጻሩ የዩክሬን ሁለተኛ ግዙፍ ከተማ የሆነችው ካርኪቭ ላይ ያነጣጠረ ጥቃት አድርሳለች። በዚህም ከ41 የማያንሱ ሰዎች ላይ ጉዳት መድረሱን ቢቢሲ ዘግቧል። የአልጀዚራ ዘገባ ደግሞ የተጎጂዎችን ቁጥር 47 አድርሶታል። በዚህ የሩሲያ ጥቃት የሶስት ወር ሕፃንን ጨምሮ 5 ሕፃናት ተጎጂ ሆኗል የሚለው ዘገባው የገበያ ማዕከል ላይ ጥቃት እንደደረሰም ገልጿል። ሩሲያ ይህንን ጥቃት ለማድረስ በትንሹ 10 ሚሳኤሎችን ተጠቅማለች የሚለውም የመገናኛ ብዙሃን የዘገባ ርዕስ ሆኗል። ኩራኮቭ በሚሰኝ ከተማ ላይ በደረሰ ጥቃት ደግሞ የሶስት ሰዎች ሕይወት ሳያልፍ እንዳልቀረ ተሰምቷል። በሌሎች ሁለት ከተማዎችም ሞት እንደተመዘገበ ሲሰማ ሩሲያ የጥቃት በትሯን እያጠበቀች ስለመሆኑ ማሳያ ተደርጓል። ዩክሬን ከሰሞኑ እየደረሰባት ያለው ጥቃት ከባድ ዋጋ እያስከፈላት መሆኑን ያመኑት ፕሬዚዳንት ቮሎዲሚር ዘለንስኪም ምዕራባውያን ሀገሮችን መማጸናቸውን ቀጥለዋል። በዚህ ተማጽኖ ታዲያ የዩክሬን አይዞሽ ባይ ምዕራባውያን ሀገራት የረዥም ርቀት የጦር መሳሪያዎችን እንድትጠቀም ይሁንታቸውን እንዲሰጡ ጠይቀዋል። የሀገራቱ መሪዎች ለጉዳዩ በቂ ትኩረት ሊሰጡ ይገባል ሲሉም ዘለንስኪ አሳስበዋል። ከሰሞኑ እየተሰነዘሩ ያሉ የሩሲያ ጥቃቶች በዩክሬን የኃይል አቅርቦት መሠረተ ልማት ላይ ያነጣጠሩ ናቸው ቢባልም መገናኛ ብዙሃን በንጹሐን ላይ ደርሷል ስላሉት ጉዳት እየዘገቡ ነው። የሩሲያ ጦር በአንጻሩ ንጹሐንን ኢላማ ያደረገ ጥቃት አላደረስኩም ብሏል። ዩክሬን የሩሲያን ድንበር አልፋ ኩርስክ ግዛት ውስጥ ከገባች ቀናትን ብታስቆጥርም በግዛቱ ያላት ግስጋሴ ተቀዛቅዟል የሚሉ አስተያየቶች እየተሰነዘሩ ነው። በዚህ አስተያየት የማይስማሙት የሩሲያ ባለስልጣናት በአንጻሩ ባለፈው ሳምንትም ግስጋሴያቸውን እንደቀጠሉ ገልጸዋል። ተጨማሪ አካባቢዎችን ከመቆጣጠር ባለፈም እስካሁን 594 የሚደርሱ የሩሲያ ወታደሮችን መማረክ ችለናል የሚለውንም ባለስልጣናቱ የዩክሬን ግስጋሴ ስላለመገታቱ እንደ ማስረጃ ያቀረቡት ጉዳይ ሆኗል። ቢቢሲ አነጋገርኳቸው ያላቸው ተንታኞች ዩክሬን ትኩረቷን ኩርስክ ግዛት ላይ በማድረጓ ምክንያት ፖክሮቭስክ የተሰኘች በምስራቅ ዩክሬን የምትገኝ ወሳኝ ከተማዋ በሩሲያ ቁጥጥር ውስጥ ለመውደቅ እንደተቃረበች ገልጸዋል። የሩሲያ ወታደሮች ከዚች ከተማ በጥቂት ኪሎ ሜትሮች ርቀት ውስጥ ይገኛሉ ያሉት ተንታኞች በርካታ የዩክሬን ወታደሮች ወደ ኩርስክ በማምራታቸው የተነሳ ወደ ፖክሮቭስክ እየተጠጉ ያሉትን የሩሲያ ወታደሮች ለማቆም ከባድ ሊሆን እንደሚችል ጠቁመዋል። የወታደራዊ አቅርቦት ማዕከል ናት የተባለችው ይች ከተማ በሩሲያ ቁጥጥር ውስጥ የምትወድቅ ከሆነ ደግሞ ሁኔታው ለዩክሬን ከባድ እንደሚሆንባት ተገምቷል። 920 ቀናት ያስቆጠረው የሩሲያ ዩክሬን ጦርነት እንዲህ እየተፋፋመ ሲቀጥል ለሰላም የሚደረጉ ጥረቶች ግን ከቀን ወደ ቀን እየተቀዛቀዙ መጥተዋል።